እኔ ማውራት አይገባም ለእናንተ ቀድም ያወራሁት የጠራው ስም አለ ለሷ ምልክት እንዲሆን ነው ያወራሁት ሙስሊም ነሽ ልጅ የለሽ የለኝ ካልወለድሽ ስንት አመትሽ ነው ስምንተኛ ነው አሁን ይዘሽ በመስጋና ተመጫለሽ መጣለሁ ወላሂ ኢንሻአላህ ሞክ ደማክ ብዬ ነው የሚመጣው እዚህ ወላሂ አሁን ተነሽ እስቲ ምንኛ ነው ምጪው አላብኛም አማርኛም ይችላል አዎ የት ነው የምትኖሪው አላባ አራባ ነው ሐሰን የሚባል ሰው ታውቂያለሽ ሐሰን አዎ ጎረቤታችን ጎረቤትሽ ነው አዎ ሙሁባ ነው ሙሁባ የሚባል ማውባ ነኝ ማን ነው ስምሽ ማውባ ነኝ እሺ እጆቻችን ዘርግፉ ወይ ማን ሙሁባ ማሁባ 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 ሙስሊም ነሽ አዎ ልጅ የለሽ የለኝ የለሽም ፍሬ ልብ ብላችሁ ስሙኝ አሁን ይዘሽ በመስጋና ተመጫለሽ መጣለሁ አዎ ወላሂ ኢንሻአላህ ሙሁባ አቤ መሐመድ ወንድሜ ነው መሐመድ ወንድምሽ መሐመድ ነው አህመዲ ባልሽ ነው አዎ ወይኔ አንድ ሰው ጮህ አሜን ይባላ አሜን ዛሬ የብዙ ሰዎች ነገር ሲለወጣና አሜን ውሰር ዝለልና አሜን ብለ አሜን ይሄ ስንት ነው አምስት ይሄስ ሁለት ሰባት አይደል አዎ ይሄ ሲጨመር ስምንት ልብ ብላችሁ ስሙኝ ካልወለድሽ ስንት አመትሽ ነው ሰባት አመት እንት ሱዳን ሄጄ ነበር ከዛ ወዴ ሲያመኝ አሳጠብኩ ከዛ አኪም 30 ሺህ ከከልፈሽ ልጅ አታገኝ ማለት ባክ አንተ ፈጣሪ ነው ወይ ብዬ ትቼ ወጣው አሁን እሄ ስንተኛ አመትሽ ነው ስምንተኛ ነው አና ሳሪቦ አንድ ሰው አሜን ይበላ ሙሁባ አቤት የከበረ እግዚአብሔር አለኝ ፍሬ እንሰጥሻለሁ አለ አሜን እየሰማችሁ ነው ዛሬ አሳቅፋታለሁ ብሎኛል አሜን ወይኔ አንድ ሰው ዘጋ አሜን ይበላ አሜን ወሰዳታ አሜን ብላ አሜን ሙሁባ አቤት አሁን ምረጪ ጾታ ወንድ ይሻልሻል ሴት ቶሎ ምትፈልግ ይሁን እኮ ላዝ ነው ወንድ ይፈልጋል ወንድ ይሁን ዛሬ ምንድን ነው ቀን ኢሮብ ነው ኢሮብ ነው አዎ ኢሮብ አይደለም ነገ ሐሙስ ነው አይደለም አርብ ከቅዳሜ ጀምሮ ቁጠሪ ቀን والله موك دماك بيجي نومي متاو زي والله هللويا عند سوت امين بلا استي هون اللي شال بلاته امين تمرونا باكاتو امين نغرشن ياز يقولفه زاري قدم ياور تصبروا امين يالكوت مكنيا سلالاي نو ገብቶሻል አይደል? አሜን። ፈርሷል አይሰራብሽም። አሜን አሜን። አይሰራብሽም። አሜን። ምን ነው በደንብ አሜን ብትሉኝ? አሜን። አይሰራ። እኔ ማውራት አይገባም ለእናንተ ቀድም ያወራሁት የጠራው ስም አለ። ለሷ ምልክት እንዲሆን ነው ያወራሁት። እንዴ አለኝ። የምትገረሚበትን ነገር በህይወትሽ አረጋለሁ። አሜን። እግዚአብሔር በዘመንሽ የምትደነቂበትን ነገር በልጄ ህይወት ላይ እሰራለሁ አለ። አሜን። ከዚህ ማይክሮ ሰከንድ ጀምሮ ለምን ቅዳቤ እንዳልኩሽ ገብቶሻል? አዎ። እሱ ከአዲስ አበባ እስኪመጣ ነው። አሜን። ባለቤትሽ የት ነው ያለው? አዲስ አበባ ሄዷል። ቻራ። አቺናማ! አንድ ሰው እስቲ ዋይ ይበል። ሙሁባ አቤት ምን ብለሽ ደማቅ ብለሽ ወላይ ደማቅ ብዬ መጣለሁ አረ እግዚአብሔር የምትገረሚበትን ነገር በህይወትሽ ያደርጋል አሜን ወላሂ ወላሂ መጣለሁ
فابلش موك دماك بيه مطارلو جو چاچون زرگو اندي آلين يتزقاو ما حسانشين اني كفتشو اللون آمين ألا تدارشين لما فرس يتاقلنو اكزيابير عملاقن اي فرس مالين آمين اي فرس مالين آمين نغرشين امي ابلاش قدموم طلات نغرشين بتنوال ابلاش تو لاوكشان لار طلات فيل ارغو بشان اكزيابير عملاقن اندي آلين اهون اكبرشان لار آمين ማውራው የገባሽ ነው አይደል? አዎ። ዘርጉጭታቸው። የታምራት ይሁን። አሜን። አስቃት። አሜን። ከዚህን ሰዓት ጀምሮ እግዚአብሔር ምስክሬ ነው ማጸነሽ ተከፍቷል። አሜን። የከበረ ፍሬን ሰጣታለሁ። አሜን። ከዚህ በኋላ አትከለከልማል። አሜን። ልዩ ነገር ይሁን። አሜን። መገረምን ስራ። አሜን። ለብዙዎች ባለመፍቴ አርጋት። አሜን። ታምራት ይሁን። አሜን። ጂሰስ ነው። ايولش اكين دبقاش نو متتقميو لك سيل ادبابي يماورو يگباش نو اره اه بالبيتوا مسلم سلونه نو اوكي كذا بهالا ازي متو سو راسو اجي ستا ايش امين ان شاء الله ان شاء الله اجون كنت تشي امطالو اني راسي ان شاء الله وينه ደስ ያለሽ ነው ግን ወላ ደስ ያለኝ ነው ወላይ ደስ ያለ ፋራሶራባ አረ ዘንድሮ ደስ አይጓደልብህ አሜን በህይወት ላይ አይቋረጥብህ አሜን እንቄም ያንቺ ነው እው እቺን ዋዛጋ አሰናው ከሸላ እቺን ከርከፍ አርግ ሸፋፋ ነው ፈርስ ወላ ወይ አንድ እናት አለሽ አዋጅ የታወጀብሽ ኦፕራሶን ልትደረጊ ነው በኩላሊትሽና በጉበትሽ መሐከል ጠጠር አለ ተብለሻል እግዚአብሔር ወይ አንድ ድል ከሰጠኝ ብለሽ ነው ወደዚህ ስፍራ የመጣሽው እዚያ ስፍራ ብትሄጂ ትፈወሻለሽ እጅሽን ከፍ አድርጊልኝ ኑ በዚህ ጋር እስቲ አንድ ላይ ናችሁ ኑ በዚህ ጋር አብዬ አቤት ሰላም ነው ሰላም ነኝ ምንድናት ሷል አንተ ባለቤቴ ነች ምን ነው እንዲህ ብለ አያት ባለቤቴ ነች ባለቤት ናት አዎ ምንድነው አኪም አዋጅ አወጀባት አወጀበት በጉበቷና በአሞቷ ማል ጠጠራለ ምን ትሆናሉ ባኦፕራሽን ካልወጣ ይሄ ነገር እሷን ይጎዳል ተባለን አኪም ነው ያለው አዎ ጌታ ደግሞ የለም አሜን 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 ጌታ ደግሞ የለም አሜን አይ ጌታ አሜን አሁን ትሄዳላችሁ በቃ ጠፍቷል አሜን ከፈርግልኝ ጂን እስቲ አዲስ ነገር ሆነ በለኝ አዲስ ነገር ሆነ ድገምና አዲስ ነገር ሆነ ድገምና አዲስ ነገር ሆነ ጨምርልኝ አዲስ ነገር ሆነ ማነው ስም አዲስ በባድ አገር ትኖር የነበረችው በአጎቷ እጅ ያደገችው ማን ነበረች አስቴር እናቴ ደህና ነሽ ታንቺ ወጥ ላይ እግዚአብሔር አዋጅ ተሽሯል ይለኝ አሜን እጅሽን ከፍ አርጊ ባለው ስብሽ አስቴር አስቴር ጌታ ምስክሬ ነው ከላይሽ ላይ አሁን ሄዷል አሜን ሄደሽ ቼክ አርገሽ ምዝጋና ይዘሽ ተመለሽ ምንን ምዝጋና አትናገሪም ምዝጋና እግዚአብሔር አዋጅ ተሽሯል አሜን አንቺ አትቀደይ አሜን በልክት በላያቸው ላይ እጆቻችሁ ዘሩ يا
የመንፈስ ቅዱስ ጫራ 3 ቻው አዲስ አቤት አዲስ ነገር አቤት አቤት አይደለም አሜን ነው የሚባል አሜን ያዝ እሚቀጥለው ዙር በቃ ለጌታ ክብርን ይዘና እሺ ተንካ ከዚህ በኋላ ያንተም የዘሮችም ታሪክ አሁን ተቀየረ አሜን አንድ ልጅ ነበር የማይናገር የት ነው ያለው እኛ ቤት ያለ ነው በኢየሱስ ስም እሱም ነፃ ይወጣ አሜን ቁጭ በሉ እዚህ ጋር